ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። የምትከታተሉት ይሄ የእናንተ የሆነ የከማል ሞባይል ዩቲዩብ ቻናል ነው። አዲስ ለሆናችሁ ቤተሰቦች ሰብስክራይብ በማለት ቤተሰብ ብትሆኑ የተለያዩ የዩቲዩብ ቱቶሪያሎችን ያገኙበታል። እንዲሁም የሞባይል ሶፍትዌር እና ሃርድዌር ቱቶሪያሎችም አሉ እዚህ ውስጥ። ዛሬ በጥያቄያችሁ መሰረት እንዴት ተምብኔልን በጽሁፍ እና እንዴት አድርገህ ነው በጽሁፍ የምትሰራው ያላችሁ ልጆች አላችሁ። ተምብኔል ለመስራት የሚያስፈልጋችሁ ፒክስል አፕ የሚባል አፕሊኬሽን ነው። በፒሲ የምትጠቀሙት ያው አለ በፒሲ አፕ ምናምን ያው እኔ የምትመለከቱት ፒክስል አፕ ይባላል። በፒክስል አፕ በቀላሉ ተምብኔል ዛሬ እንሰራለን ማለት ነው። ሁላችሁም ተከታተሉ፣ አብራችሁን ቆዩ። መጀመሪያ ላይክ ማድረጋችሁን እንዳትረሱ። ፒክስል አፕ ውስጥ እንገባለን። ፒክስል አፕ ስትከፍት ይሄንን ነው የሚመስለው። እዚች ጋር 3 ነጥብ አነካለሁ። ኢሜጅ ሳይዝ እዚች ጋር ቀስቷን አነካና ዩር ቻናል ዩቲዩብ ተምብኔል የሚለውን አነካለሁ። ኦኬ በተናን አነካለን። ይሄ የዩቲዩብ ተምብኔል ሳይዝ ነው ማለት ነው። እሺ እኔ እንዴት ነው ማድረገው ወይንም ደግሞ በጽሁፍ እንዴት ነው ጎላ ያለ ተምብኔል የምሰራው የሚለውን አብረን ለማየት ቀጥታ እዚህ ጋር ገባለሁኝ። እዚህ ጋር አድርገን ባክግራውንዱን ለመቀየር ፍሮም ጋለሪ እንደምታዩት ጋለሪ ውስጥ የተለያዩ ፒክቸሮች አሉ አወረድኳቸው። ኦኬ እና ፒክቸሮችን ተጨማሪ እነዚህ ፒክቸሮችን ለመጠቀም ከፈለጋችሁ ባክግራውንድ ሪሙቨር የሚባል አፕ ብትጠቀሙ አሪፍ ነው። በቀላሉ ባክግራውንድ ያወጣላችኋል ማለት ነው። እስቲ ዛሬ እቺኛዋን ተጠቅሜ የላይቭ ፕሮግራም የሰራሁበትን ተምብኔል እቀይራለሁ ማለት ነው። ኦኬ እንደ ኒው ቴክስት የሚለውን አንዴ ከነካው በኋላ ገባለሁ። እስቲ ለአንድ የላይቭ ፕሮግራም ላይ ለሰራው ተምብኔል ነው መቀየረው። ይሄንን እስቲ እኔ ለስራ እንዴት ጎላ አድርጌ እናያለን። ጥያቄና መልስ ይሄንን አልኩት። ላይቭ ጥያቄና መልስ ቆይታ አልኩት። ይሄንን እንዴት ከፍ እንደማደርገው እኔ እንል ከፍ ካደረኩት በኋላ እንትኑን ምንድነው እዚህ ጋር መተን ፎንቷን እንቀይርላታለን። ወደ ቀኝ እናደርግና እዚህ ጋር እንደምታዩት ፎንት የሚል ነገር አለ ከላይ ይታየኛል ሲቀይርላችሁ። ኦኬ በዚህ ሳደርገው ይሄንን ይመስላል ማለት ነው። የዩቲዩብ ጥያቄና መልስ ቆይታ ይላል። አያችሁት? በጣም በትልቁ ማድረግ እንችላለን። ከዛ እንመጣና እዚህ ጋር ደግሞ ስታይል የምትለውን አንዴ ነክተን እዚህ ቢ ጽሁፉን ስንነካ ጽሁፉን ቦልድ ያደርግልናል ማለት ነው። የፈለግነውን ፓርት ብቻ መርጠን ቦልድ ማድረግ እንችላለን። ያውላችሁ እንደምታዩት የዩቲዩብ ጥያቄና የሚለው እስከሚለው ድረስ ነው ያደረኩት። እንደዚህ ሙሉ አድርጋችሁ ማቃናትም ትችላላችሁ። ለምሳሌ ይሄንን ካደረኩ በኋላ ሁለቱንም ቀና አድርጌዋለሁ። እንደዚህ አድርጋችሁ ራይት በተናም በተጫናችሁ ከመጣችሁ በኋላ እዚህ ጋር
ስትሮክ የምትላለች እቺን ኦን እናረጋትና ከለር መርጠን እንደዚህ አድርገን በብላክ አያችሁ ሰብሰብ ስታደርገው ጎልቶ ይታያል ማለት ነው እንደምታዩት። ኦኬ ከዛ በአንድ ደግሞ ሌላ ጽሁፍ ጨምርላታለሁ ማለት ነው። ይሄንን አድርጌያለሁ። ከታች እንደምታዩት ቴክስት የሚለውን አንዴ መደመር ምልክት እጫናለሁ። እዚህ ጋር ደብል ክሊክ አደርገዋለሁ። በካፒታል አድርጌ ይሄንን ጽሁፍ ሰፋ አደርገዋለሁ። እሺ ላይቭ የሚለውን ብቻ ባረገው እንደዚህ ካጎላሁት በኋላ መጣና ስታይል የሚለው ውስጥ ቦልድ አደረኩት። ከዛ ራይት አደርጋለሁ። ፎንቱንም እንቀይራለን ካስፈለገ። እንደምታዩት ላይቭ የሚለው እንደዚህ አድርጌዋለሁ። የፈለጋችሁበት ቦታ ትመርጡለትና ታረጉታላችሁ። ከዛ ከለሩን ቀይ እንዲሆን ፈልጌያለሁ። ይሄንን ነካና አያችሁት ላይቭ ብየዋለሁ። እንዲህ ካደረግን በኋላ በቀላሉ ይሄንን ሴቭ ማድረግ እንችላለን። አይ ካላችሁ ደግሞ ለእያንዳንዱ ባክግራውንድ አድርጋችሁ መስራት ትችላላችሁ። ለዚህ ቪዲዮ ለራሱ አሁን ለምታዩት ቴክስት ሌላ ባክግራውንድ መጠቀም ትችላላችሁ። እዚህ ጋር ትመጡና ባክግራውንድ የሚለውን ኦን ስታደርጉት እንደዚህ ጠቆር ባለ ነገር በቀይ በጥቁር በነጭ ይሄንን አድርጋችሁ ማድረግ ትችላላችሁ። በጣም በቀላሉ የተለያየ አይነት ባክግራውንዶችን ተጠቅማችሁ መስራት ትችላላችሁ ማለት ነው። እንደዚህ ጎላ ጎላ ያሉ ከለሮችን ብትጠቀሙ ያገኛል ማለት ነው። እንደውም ይሄን ከለር ባክግራውንዱን እንደዚህ ብናደርገው በጣም በቀላሉ ይታያል ማለት ነው። ይሄንን አድርገን ከጨረስን በኋላ ሴቭ የምትሏን እና ሴቭ ኢሜጅ እንላለን። ሴቭ ቱ ጋለሪ። ኦኬ ይሄን ካደረግን በኋላ በመሃል እንወጣና እንዴት ነው ተምብኔልስ የምንቀይረው ለሚለው ደግሞ እዚህ ጋር ስቱዲዮ እንመጣለን። ቻናሉን እንቀይረዋለን በምንፈልገው ቻናል ላይ ማለት ነው። ትንሽ ነው ያስቸገረችኝ። ኦኬ ከኔ ቻናሎች ለዚህኛው ቻናል የተሰራ ቪዲዮ ነው ማድረግ የፈለኩት። ኦኬ ለዚህ መጣና እዚህ ስር መተን ቪዲዮአችሁ ያለበት ቦታ ትሄዳላችሁ። ላይቭ የሚለው ገባው እና እንደዚህ ተመሳሳይ ስላለ አንዱን ልቀይረው ፈልጌ ነው። ይሄንን ነካሁት። የእስክሪብቶ ምልክት ያው ከላይ ትታያለች። እሷን ነካታለሁ። ከዛ መጥቼ እስክሪብቶን እዚች ጋር ነካለሁ። ያውላችሁ ቼንጅ ተምብኔል የሚላል እዚች ጋር እሷን ነካለሁ። ይሄው አሁን የሰራሁት እዚች ጋር ይገኛል። አያችሁት? ሰሌክት እለዋለሁ፣ ሴቭ እለዋለሁ ማለት ነው። በጣም በቀላሉ እንደዚህ አድርጋችሁ ቀየራችሁ ተምብኔል ሴቭ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ሴቭ አድርጎልኛል ማለት ነው። እና ውድ የቻናሌ ተከታዮች እንደተመለሰላችሁ ሀሳባችሁ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ሰዎች ላይክ፣ ሰብስክራይብ ብታደርጉ ሌላ የተለያዩ ቱቶሪያሎች ይመጡላችኋል። አብራችሁ ስለቆያችሁ አመሰግናለሁ። ባይ ባይ፣ ቻው።